ሰላም፣ እንዴት ናችሁ? እንግዲህ ሀምስተር ኮምባት 3 አዳዲስ ነገሮችን ጨምሯል። እዚህ ጋር መጀመሪያ የምታዩት ባይ ስኪን ሚል አለ። እዚህ በቀኝ በኩል ደግሞ ኖክ ኖክ ትላለች፣ የቁልፍ ምልክት ናት። ሶስተኛ ደግሞ እዚህ ጋር ሚኒ ጌም ትላለች። አሁን እኔ አንዴ ስለሞከርሁት ትሪያ ጌም ብሬ ነው ሪከርዳሪ ይለቀዋለሁ በኋላ እንዴት አንሎክ እንደምታደርገው ጌሙን ማለት ነው። ስለዚህ ምንድን ነው አሁን ፒክስል ቨርስ ላይ ስትሰሩ የነበራችሁ ፒክስል ቨርስ ላይ ጠቃሚ የነበሩት አክቲቪቲዎች ናቸው ወይም ግሬዶች ናቸው ማለት ነው። ሌብል ከአንድ እስከ አራት እንግዲህ ምንም ያህል ሚሊየን ብትሰሩ ምንም አልሰጠም ነበር እና እዚህ ጋር በትኩረት እነዚህን አክቲቪቲዎች መከታተል አለብን ማለት ነው። ከፕሮፊት ፐር ሀወር በተጨማሪ ሌሎች አክቲቪቲዎችም ወሳኝ ናቸው ስለተባለ አሁን ደግሞ ወደ መጨረሻ አካባቢ ለፍተን ወይም ብዙ ሰርተን መና እንዳንቀር ወይም ሳናገኝ እንዳንቀር እነዚህን አክቲቪቲዎች በንቃት መስራት አለብን ማለት ነው። እዚህ ጋር የመጀመሪያው ስኪን ወደሚለው ስንመጣ አሁን እዚህ ጋር ምንድን ነው ያለው ነገር የሚለውን እኔ በፊት አሁን እነዚህ ዲፎልቶ አለ ይሄኛው ነበር የኔ አሁን ግራንድ ማስተር ላይ ነው ያለሁት። ሶ ይሄን ስኪን መቀየር እንችላለን ማለት ነው። አንሎክ የምናደርገው በኮይን ነው አንሎክ የምናደርገው ማለት ነው። ሶ ወደ ታች ስንሄድ እነዚህ አሉ ማለት የተለያዩ ስኪኖች፣ ለምሳሌ እዚህ ጋር ሳየው በ2.5 ሚሊዮን አሁን የተለያዩ ስኪኖች አሉ ማለት ነው። ግን ምንድን ነው ትርጉማቸው? የትኛውን ስኪን ነው እኛ መምረጥ አለብን የምንለው? ምነው እንደዛ የሚለው እስካሁን ምንም የተሰጠ ሂንት የለም። ወደፊት የሚሰጡ ከሆነ አሳያለሁ። ግን እዚህ ጋር አሁን የሚያሳየው ምንድን ነው ሌብላችን ማሳደግም ጥሩ እንደሆነ አያለው ማለት ነው። ምክንያቱም እዚህ ጋር አሁን ወደ መጨረሻዎች ስንሄድ እነዚህን ስኪኖች አንሎክ ለማድረግ ሎርድ ሌብል መድረስ አለባችሁ ይላል። ስለዚህ ሌብላችሁ ታች የሆነ ሌብላችሁን ብታሳድጉ አሪፍ ነው ማለት ነው። ምክንያቱም እነዚህ ካላንድ ነገር አልመጡም የሆነ ጥቅም ቢኖራቸው ነው። እና እዚህ ጋር ከስንተኛው ጀምሮ መሰላችሁ 50 ሚሊዮን የሚለው ያው እኔ አሁን ግራንድ ማስተር ላይ ስላለሁ ይሄኛውን እስኪን መግዛት እችላለሁ። ግን እነዚህ ጋር ግን ጂኔስ ከሚለው ጀምሮ 1 2 3 አራቶች ማለት ነው ሎርድ ሌብል ላይ መድረስ አለብሽ ይላል። ስለዚህ ታች ሌብል ላይ ያላችሁ ያው ከፕሮፊት ፐር ሀወር በተጨማሪ ሌብላችሁን ብታሳድጉ ጥሩ ነው እላለሁኝ። ምክንያቱም ፒክስል ቨርሶችም እንደዛ ስላደረጉ ማለት ነው። ከዛ በተጨማሪ ሁለተኛ የመጣው ምንድነው ይቺ ኖክ ኖክ ትላለች። ምን እንደሆነም ምንም የተሰጠ ነገር የለም ማለት ነው። እዚህ ጋር ግን አንድ ሳናገር ማላልፈው ነገር በሌብላችሁ አሁን ግራንድ ማስተር ከሆንኩ ይሄኛውን መግዛት የለብኝም ታች ያለውን ማለት ነው። ወይም ማርታ ምትል ሆሚ ይላል ፋይት የሚለውን ሳይሆን የመጨረሻውን ማለት ነው ብሬቭ የሚለውን ነው መግዛት ያለብኝ ማለት ነው 50 ሚሊዮን። ምክንያቱም ከዚህ በታች ያሉት ይሄን የመጨረሻውን ከገዛው አንሎክ ይሆናሉ በራሳቸው ጊዜ ማለት ነው። ስለዚህ በሌብላችሁ መሰረት መግዛት ትችላላችሁ ማለት ነው። ሶ ከዛ ይቺ ሚኒ የምትለው ናት ምንድን ነው ፐዝል ነው ቁልፏን ማሳለፍ አይነት ነገር ነው። ይችንም በየቀኑ ላይክ እንደ ዴሊ ሪዋርድ፣ ዴሊ ሳይፈር፣ ዴሊ ኮምቦ እንደምንሰራው ሚኒ ጌም የምንለዋን ይቺ ጂሚኒ ሚኒ ጌም የምትለዋንም መስራት አለብን ማለት ነው። ስለ እሷ በየቀኑ አንሎክ እያረኩኝ እለቃለሁኝ። ቴሌግራም ቻናሌን አስቀምጣለሁ፣ እሱ ጋር ተከታተሉ፣ እሱ ጋር እለቃለሁ ማለት ነው። በየቀኑ ዴሊ ኮምቦም ሳይፈርም የሚለቀቅበት ስለሆነ ቴሌግራሙ ጆይን ብታደረጉ ይጠቅማቸዋል ማለት ነው። ስለ ሀምስተር ያሉት አብዴቶች እነዚህ ናቸው። ሌላም አብዴት ካለ ተከታትዬ ማቀርብ ይሆናል። ቴንክ ዩ።